ሰላም ሰላም እንዴት ናችሁ ውድ ተከታታዮች ታክ መላ በዛሬው መለኛ ፕሮግራሟ ስለ ስኳር ህመም ምልክቶች የተወሰኑ ነጥቦችን ወደ እናንተ ታደርሳለች መላ ያስፈልገናል የሚሉት ችግር ካለ ደግሞ ከስር ይጻፉልን ፕሮግራማችንን ሰብስክራይብ ማድረጎ እንዳይረሱ ደንበኛችን ያደርጎታልና በቅድሚያ ትኩረት ሊሰጣቸው የሚገቡ የስኳር ህመም ምልክቶች እንመልከት የስኳር ህመምን በተመለከተ በተለያዩ የጤና ምክር መስጫ ፕሮግራሞች ላይ ሰፋ ያለ ግንዛቤ መስጫ ስራዎችን እየተሰሩ ነው ከዚህ በታይ ትኩረት ሊሰጣቸው የሚገቡ የህመሙን ጠቋሚ ምልክቶች እነግራችኋለን ስለ ስኳር ህመም ምልክት በዝርዝር የሚያስረዳቸው ይሆናል ስለ ስኳር ህመም ማወቅ ያለብን የመጀመሪያው ነገር በሽታው ለኩላሊት ችግር በማጋለጥ ቀዳሚ ደረጃን የሚይዝ መሆኑ ነው በደም ውስጥ የሚገኝ የስኳር መጠን መጨመር ደግሞ የኩላሊትን ስራ ያዛባል ስለዚህ ከተለመደው በተለየ የውሃ መጥማትና በተደጋጋሚ የውሃ ሽንት መምጣት እንደ ምልክት ልናስተውለው እንችላለን የሰውነት ክብደት መጨመር በራሱ ለስኳር ህመም ለማጋለጥ ባለፈ የድካም ስሜት እንዲበረታ ትልቅ አስተዋጽኦ ያበረክታል እናም የድካም ስሜት በተደጋጋሚ ከተሰማውት የስኳር ህመም ሊሆን ይችላል ማለት ነው ሌላኛው ደግሞ የአይን ችግር ነው በነገራችን ላይ ማንኛውም አይነት የአይን ችግር የስኳር ህመም ምልክት ሊሆን ስለሚችል ጊዜ ሳይሰጡ ወደ ህክምና ቦታ በመሄድ ማረጋገጥ ያስፈልጋል የስኳር ህመምተኞች ለግላኮማ የመጋለጥ እድላቸው ስለሚጨምርና በካታራክት ወይንም በአይን ሞራ ሊጠቁ ስለሚችሉ የአይን ህመም ከተሰማ ወደ ህክምና ቦታ መሄድ ይመከራል የስኳር ህመም የነርቭ ጉዳትን ያስከትላል ይህም ጉዳት በአብዛኛው የሚከሰተው በእጃችን ና በእግራችን ላይ ባሉ ነርቮች ላይ ነው በነርቭ ወይንም በደም ስር ላይ የሚደርስ ጉዳት የእግር መደንዘዝ ቀጥሎም የህመም ስሜትን ያስከትላል ህመሙ በጊዜ ብዛት እየባሰ የሚሄድ ሲሆን መጠጥና ሲጋራ ማጨስ ህመሙን ያባብሰዋል እናም በተደጋጋሚ የእግርና የእጅ መደንዘዝ የስኳር ህመም ምልክት ሊሆን ስለሚችል ወደ ህክምና ቦታ ሄደው ማረጋገጥ ይኖርቦታል የመጨረሻው ነጥብ ደግሞ የቆዳ ላይ ኢንፌክሽን እና በቶሎ የማይድንቅ ውስለት ሲሆን የስኳር ህመም ቆዳችንን ጨምሮ ማንኛውንም የሰውነት ክፍላችንን ሊጎዳ ይችላል እንዲያውም የስኳር ህመም ያለበት ሰው በቀላሉ በባክቴሪያ ና በፈንገስ የሚመጣ ለቆዳ ላይ ኢንፌክሽን ያጋልጣል እነዚህም ኢንፌክሽኖች ውስለትን ያስከትላሉ በቶሎ ሊድኑ አይችሉ ከላይ ከተዘረዘሩት የህመም ምልክቶች በእርስም ሆነ በሰዎች ላይ ና ካስተዋሉ የስኳር ህመም ሊሆን ስለሚችል ወደ ህክምና ና ስፍራ በመሄድ ያረጋግጡ ሌሎችንም ይጠቁሙ በቀጣይ በሀሽታግ መላ ፕሮግራማችን የስኳር ህመምን እንዴት በቀላሉ በቤት ውስጥ ማከምና መንከማከብ እንደምንችል ግንዛቤ የምናስጨብጣችሁ ነው የሚሆነው